ዛሬ የምንካፈለው የእግዚአብሔር ቃል ሐሳብ የቀረው በፍቅሩ ነው የሚኖረው ሚል ነው። መቼም በህይወታችሁ በጣም የምትወዱትና የሚወዳችሁ ሰው እንዲያናግራችሁ ትፈልጋላችሁ። ባል ወይ ሚስት ቤቱ ዝም ካሉ ምን ሆነሃል? ለምንድን ነው ማታናግረኝ? ለምንድን ነው ማትፈልገኝ? ጠልተኛል ወይ? ስለኔ ጥሩ ስሜት አይሰማህም ወይ? እና የመሳሰሉት ሐሳቦች ወደ ውስጣችሁ እንደሚመጣ አልጠራጠርም። ከዛም ባለፈ ደግሞ እግዚአብሔር አምላክ ሁልጊዜ እንዲናገራችሁ እንደምትፈልጉ እምነት አለኝ። ስለ ህይወታችሁ፣ ስለ መንገዳችሁ፣ ስለ ተለያዩ ሁኔታዎች ከእግዚአብሔር ድምጽ ለመስማት የምትፈልጉ ሰዎች እንዳላችሁ ምንም አይነት ጥርጣሬ አያስፈልገውም። እግዚአብሔር ሲያናግራችሁ፣ እግዚአብሔር ሲወዳችሁ፣ እግዚአብሔር ከእናንተ ጋር እንደሆነ ሲሰማችሁ በጣም ደስ ነው የሚላችሁ። አይደለም እግዚአብሔር፣ ሰዎች እንኳን አብረዋችሁ ሲሆኑ የሚሰማችሁ ደስታ እጅግ ታላቅ። ወደ ትምህርታችን ሐሳብ ከመግባታችን በፊት አንድ እውነት ላስታውሳችሁ። ጌታ ኢየሱስ ክርስቶስ በምድር ላይ 33 ዓመት ተኩል ቆይቷል። በልዩ ሁኔታ ድምጽ የሰማው ሁለት ጊዜ ነው። አንድ ጊዜ ዮርዳኖስ ወንዝ በዮሐንስ ሲጠመቅ፣ ሌላ ጊዜ ከኤልያስና ከሙሴ ጋር በተራራ ላይ በብርሃን ሲገለጥ፣ ሁለቴ ብቻ ነው ድምጽ የሰማው። የምወደው ልጄ እሱ ነው፣ እሱን ስሙት። ሁለቴ ነው በልዩ ሁኔታ ድምጽ የሰማው። 33 ዓመት ተኩል ኖሮ ሁለት ጊዜ ብቻ በልዩ ሁኔታ ድምጽ ሰምቶ አገልግሎቱን ጨርሶ የሄደው። የቀረውን በፐርፐዝ ነው የኖረው። የቀረውን በዓላማ ነው የኖረው። የምወደው ልጄ እሱ ነው አለ፣ እሱን ስሙት። ተራራ ላይም በብርሃን በተገለጠ ጊዜ ድምጽ ሰማ። ሁለቴ ብቻ ነው ድምጽ የሰማው። በተቀረው የሚኖረው በተፈጠርክለት በመጣህለት ዓላማ አብ ላንተ ባለ ፍቅር ላይ ነው እንጂ የሚመሰረተው። በተቀረው አሁን አንተ ኢየሱስ 33 ዓመት ተኩል በምድር ላይ ቆይቶ ሁለቴ ድምጽ ይሰማል። አንተ 5 ዓመት ጌታን ከተቀበልክ 555 ጊዜ ካልሰማው ብለህ ታስቸግራለህ። እንደማይተማመን ባልንጀራ አሁንም ካንተ ጋር ነኝ እያለ እንዲነግርህ ትፈልጋለህ። እግዚአብሔር የሚነግርህ ነገር ካለው የሚነግርህ የሚያልፍ ሳይሆን የማያልፍ ስለሆነ የተቀረው የሚኖረው በፍቅሩ ነው። እግዚአብሔር እንደምትወዱት ኢየሱስ እንደምትወዱት ምኑ ተስፋና እምነት አለኝ። ጌታ ኢየሱስን ትወዱታላችሁ። ዛሬ ስለ ክርስቶስ ፍቅር ነው ማካፍላችሁ። ስለ ተወደዳችሁበት እውነት ነው ማወራላችሁ። ሐዋርያው ጴጥሮስ በአንደኛ መልእክቱ ምዕራፍ 1 ቁጥር 10 ላይ ሲናገር እንደዚህ ይላል። ምዕራፍ 1 ቁጥር 10 ለእናንተም ስለሚሰጠው ጸጋ ትንቢት የተናገሩት ነቢያት ስለዚህ መዳን ተግተው እየፈለጉ መረመሩት። በእነርሱም የነበረ የክርስቶስ መንፈስ ስለ ክርስቶስ መከራ ከእርሱም በኋላ ስለሚመጣው ክብር አስቀድሞ እየመሰከረ በምን ወይም እንዴት ባለ ዘመን እንዳመላከተ ይመረምሩ ነበረ። በእነርሱም የነበረ የክርስቶስ መንፈስ ስለ ክርስቶስ መከራ ከእርሱም በኋላ ስለሚመጣው ክብር አስቀድሞ በምን ወይም እንዴት ባለ ዘመን እንዳመላከተ ይመረምሩ ነበር ይላል። ስለ ክርስቶስ ኢየሱስ መከራ ከእሱም በኋላ ስለሚመጣው ክብር ብሎ ሐዋርያው ጴጥሮስ በመልእክቱ ላይ ይናገራል። ያ ማለት ምን ማለት ነው? የኢየሱስ ክርስቶስ መከራ ያመጣው ክብር አለ ማለት ነው። በተለያየ አጋጣሚ ስለ ክብሩ ተናግሬያለሁ፣ ስለዚህ ደግሜ አልናገርም። የክርስቶስን ሞት ተከትሎ የመጣ ክብር ምንድን ነው ቢባል አንደኛው መጽደቃችን ነው። ሁለተኛው አዲስ ፍጥረት መሆናችን ነው። የእግዚአብሔር ልጆች ተብለን መጠራታችን ነው። እነዚህንና እነዚህን የመሳሰሉ ጉዳዮች በአጠቃላይ በክርስቶስ ኢየሱስ መከራ አማካኝነት የመጡ ክብሮች ናቸው። ላመኑና ለተቀበሉ ሰዎች የተገናጸፏቸው መለኮታዊ ስጦታዎች ናቸው። ኦኬ። የማንም መከራ ለማንም ክብር አምጥቶ አያውቅም ካለመከረኛው በስተቀር። መከራም ክብር አመጣ ከተባለ ለመከረኛው ብቻ ነው መከራ ክብር የሚያመጣው። መለስ ዜናዊ ጫካ ተዋግቶ ከቤት ጠርቶ ስልጣን አልሰጣችሁ። በዱር በገደል በበረሃ በባሩድና በእሳት በተለያየ ሁኔታ ውስጥ ዋጋ ከፍለው ሲያበቁ አብረዋቸው ዋጋ ለከፈሉ ሰዎች ስልጣን ካካፈሉ ነው እንጂ ቦታ ከሰጡ ነው እንጂ እናቱ ቤት ተኝቶ ለነበረ ወይም ደግሞ ውጊያው አካባቢ ላልነበረ እየጠራ ስልጣን የሰጠ ማንም የለም። የእግዚአብሔር ልጅ ተብለ ስልጣን ሲሰጥ በአብ ቀኝ እንድትቀመጥ ስትደረግ በሌለበት ባልተቀበልከው መከራ። የማንም ሰው መከራ ለባለ መከረኛው እንጂ ክብር የሚያመጣው ለሌላው ክብር አምጥቶ አያውቅም።
የክርስቶስ ኢየሱስ መከራ ከሱ በኋላ የሚመጣው ክብር አለ። ጌታ ይባረክ። እና በመሰረታዊ ደረጃ ስለ ክርስቶስ ኢየሱስ መከራ ስለ ፍቅሩ በሚገባ ክርስቲያኖች ማወቅ አለባቸው በያምናል። ክርስትና ደስ የሚላችሁ የሚጣፍጣችሁ ስትሮንግ የምትሆኑት የእግዚአብሔር በረከትና ጸጋ በህይወታችሁ ላይ የሚበዛው አክቲቭ የሆነ መንፈሳዊ ህይወት የሚኖራችሁ ስለ ክርስቶስ ኢየሱስ መከራ ስለ ተወደዳችሁበት በዋጋ ስለ ተገዛችሁበት የክርስቶስ ኢየሱስ መከራ በሚገባ አንደርስታንድ ማድረግ ስትችሉ ነው ብዬ አስባል። የክርስቶስን ፍቅር ለእናንተና ለሰው ልጆች ያለው ፍቅር እንዴት እንደሆነ መረዳት ከፈለጋችሁ መነሳት ያለባችሁ ሐዋርያ ጴጥሮስ ከተናገረው የክርስቶስ መከራ ካለው ሐዋርያ ጴጥሮስ የክርስቶስ መከራ የሚለው በግሪኩ ፓይቴማ የሚል የግሪክ ቃል ስለ ክርስቶስ ኢየሱስ መከራ ከመውራታችን በፊት መከራን ዲፋይን አድርገን መነሳት አለብን። ምክንያቱም ሰዎች ስማቸውንም ሲያጠፉ መከራ ነው፣ ገንዘብም ሲቸግራቸው መከራ ነው፣ አከራይም ሲገለምጣቸው መከራ ነው፣ ስልክም አልሰራ ሲላቸው መከራ ነው። ኢትዮጵያ ውስጥ የመከራ አይነቱ ብዙ ስለሆነ በጣም ፍሬከርሲኪ ለሆኑ ተራም ጉዳዮች ሁሉ መከራ የሚለውን ቃል ስለምንጠቀም ጌታ ኢየሱስ ክርስቶስ እኔና እናንተ ለማዳን ለእኔና ለእናንተ ካለው ፍቅር የተነሳ የከፈለውን ዋጋ እንዴት አድርገን ነው ማውራት ያለብን ከተባለ የክርስቶስ መከራ የሚለው የግሪኩ ቃል ፓይቴማ ነው የሚለው የግሪኩ ቃል። ፓይቴማ የሚለው የግሪክ ቃል የእንግሊዘኛ አቻ ትርጉሙ ሃርድሺፕ ነው። የኢየሱስ ክርስቶስ ስለናንተ ስለኔ ስለ ዓለም ሰዎች ሁሉ ፍቅሩን ለመግለጽ የከፈለውን መከራ ሲናገር ሃርድሺፕ። ኢየሱስ የደረሰበት ሃርድሺፕ ሁለት አይነት ነው። የመጀመሪያው ሃርድሺፕ ኢሞሽናል ሃርድሺፕ ነው። ሁለተኛው ሃርድሺፕ ደግሞ ፊዚካል ሃርድሺፕ ነው። ከማቴዎስ ከማርቆስና ከዮሐንስ ይልቅ የክርስቶስ ኢየሱስን መከራ በሚገባ የተነተነውና የጻፈው ሉቃስ ነው። በተለይም ደግሞ ሉቃስ በ22ኛው ምዕራፍ ላይ ከቁጥር 39 ጀምሮ ሲናገር እንደዚህ ይላል፣ ወደ ደብረ ዘይት ተራራ ከወጡ በኋላ የድንጋይ ውርወራ ያህል ርቆ ኢየሱስ ክርስቶስ መጸለይ እንደጀመረና መጸለይም በጀመረ ጊዜ በፍርሃት ተይዞ በጭንቀት ያጣጥር ነበረ፣ ከሰውነቱም እንደ ደም ነጠብጣብ ያለ ፈሳሽ ይወጣ ነበር ብሎ ሉቃስ ዘግቦታል። ምክንያቱም ሉቃስ ዶክተር ስለነበረ አንድ ሐኪም ዝም ብሎ ሰው ሲያለበው አይቶ ሰው ሲጨነቅ አይቶ ኢትስ ኦኬ ምናምን አይልም። ሐኪም ይህንን እንዲህ ካረገ በኋላ እስክሪብቶና ወረቀት ይዞ መጻፍ ይጀምራል። የሚረዳው አንደርስታንድ የሚያደርገው የሰዎች ኮንዲሽን ስላለ ሉቃስ እንደ ሐኪምና ባለሙያነቱ ኢየሱስ የድንጋይ ውርወራ ያህል ርቆ ማለት ትንሽ ጠጋ ብሎ ከደቀ መዛሙርቶቹ መጸለይ ሲጀምር ይሄ ጌታ በፍርሃት ተይዞ በጭንቀት ሲያጣጥር ከሰውነቱ እንደ ደም ነጠብጣብ ያለ ፈሳሽ፣ ያ ማለት ምን ማለት ነው? በከፍተኛ ጭንቀቱ ሰው ሲገባ፣ በከፍተኛ ፍርሃቱ ሰው ሲገባ ከሰውነቱ ፈሳሽ መውጣት ይጀምራል። ይሄ ኬስ ደግሞ በሕክምና ሄማቶሃይድራሲስ ይባላል። እና ሲያየው እንደ ደም ነጠብጣብ ያለ ፈሳሽ ከውስጡ ይወጣ ነበራል። ጌታ ኢየሱስ በዚህ ሰዓት አልተያዘም፣ በዚህ ሰዓት አልተደበደበም፣ በዚህ ሰዓት የደረሰበት መከራ የለም። ገና መከራው ከፊቱ ነው የሚመጣው። የመከራውን ትልቅነት የመከራውን ከባድነት የሚያስረዳችሁ መከራው ሳይመጣ በፊት ከሰውነቱ ከፍተኛ ጭንቀት የተነሳ እንደ ደም ነጠብጣብ ያለ መውጣት ጀመረ ይላል። ይሄ ጌታ ከተወሰኑ ምዕራፎች በፊት በታንኳ ውስጥ ተኝቶ ማዕበል ሲነሳ ያልፈራ ጌታ ነው። አሁን መፍራት የጀመረው በምንም ሁኔታ ተጨንቆ አያውቅም። ሐዋርያቶች ደቀ መዛሙርት ግራ በተጋቡበት ባህር ላይ እነሱ በተጨነቁበት ማዕበል ላይ እየተራመደ ሲመጣ ያልፈራ ጌታ ፎር ዘ ፈርስት ታይም ለመጀመሪያ ጊዜ ተጨነቀ። በፍርሃት ሲያጣጥር ነበር ይላል መጽሐፍ ሲናገር። የሚገርማችሁ ሰው በጭንቀት ብቻ ይሞታል፣ ከጦርነቱ በፊት ከውጊያው በፊት። ለዚህ ነው ጌዲዮንን የፈራ የደነገጠ ይመለስ በል። የፈራ ሰው የደነገጠ ሰው ለግጥሚያ አይሆንም። ብዙ ሰዎች በጭንቀት ምክንያት ራሳቸውን ከፎቅ ይጥላሉ። ብዙ ሰዎች በጭንቀት ምክንያት ያብዳሉ። ብዙ ሰዎች በጭንቀት ምክንያት ሞተዋል። ኢየሱስ በመጀመሪያ የደረሰበት የመከራ አይነት ኢሞሽናል ሃርድሺፕ። ብዙ ነገር የነገራቸው ያስተማራቸው ያድናል ህይወትን ይሰጣል ብሎ የተከተሉት ሰዎች ፊት ለፊት ከሰውነቱ እንደ ደም ነጠብጣብ ያለ ፈሳሽ መውጣት ጀመረ። የሚገርማችሁ ከተወሰነ ደቂቃ በኋላ በይሁዳ መሪነት ሰዎች ተከትለውት መጡ ሊይዙት።
ቀጥሎ የደረሰበትን መከራ ኢሞሽናል የደረሰበትን መከራ በታዩት በወዳጅ መከዳት ነው። የወዳጅ ክዳት ነፍስን ይሰብራል። ለዛውም ስፍራ የሰጣችሁት ፖዚሽን የሰጣችሁት ፋይናንስ ሚኒስተር ያደረጋችሁት ለዛውም ወዳጅ ዝም ብሎ ይሽጣችሁ ችግር የለም ይክዳችሁ ስሞ ሲከዳችሁ ግን ውስጥ ያማል በጣም ነው ውስጥ የሚያመው። እሱ ብቻ አይደለም ጌታ ኢየሱስ ክርስቶስ ሲያዝ ተሰውሳላችሁ ለሊቱን በጌተሰማኔ ባታከልቱ ቦታ እየጸለየ እንደነበረ ስለዚህ በዛ ሰዓት ኢየሱስ አልተኛም መተው ይዘውት ወስደውት ሳይተኛ ለ24 ሰዓት ይከተከቱት ነበር። ጲላጦስ ጋር ከመሄዱ በፊት ቀያፋ ቤት ሊቀ ካህኑ ግቢ ወስደው ፊቱን በጨርቅ ሸፍነው ይመቱት ነበር። የትኛውም ሰው ፊቱን ሲመታ ይከላከላል ፊቱን እንዳይከላከል እጁን ወደ ኋላ አስረው ጥፍንግ አርገው አስረው ይመቱት ነበር። እንደኔ አይነት እጅ አይደለም ደሞ የሚመታው ጠንካራ የሮማ ወታደር እጅ ነው የሚመታው። አንድ ጊዜ ሲመታው ብዙ ከለር ነው የሚታየው እንዳይከላከል አስበዋል። አንተ እጅን ወደ ኋላ ታስረ ጨርቅ ፊት ላይ ተደርጎ ስትመታ ማቴዎስ ይዘግብ ደግሞ እንደዚህ ይላል ቀያፋ ቤት ሊቀ ካህኑ ግቢ በጥፊ ይመቱት ነበር ይዘብቱበት ነበር። እሱ ብቻ አይደለም ሰው የመጨረሻ ሲነቀ አክ ብሎ ቱ ነው የሚልብ ይተፉበት ነበር ይላል ወስደው ለሊት ሙሉ ሲደበድቡት እንቅልፉን ሳይተኛ ሲቀጠቅጡት አድረው በማግስቱ ሲነጋ ለጲላጦስ ወስደው ሰጡት። ጲላጦስ ይመረምረውና እየመረመረው ያለ መሃል ላይ የገሊላ ሰው እንደሆነ ይስማል። አሃ የገሊላ ሰው ነው እንዴ? አዎ ወሰዱት ሄሮድስ ጋር አለ። በዛን ሰዓት መጽሐፍ ሲናገር እንደዚህ ይላል ጲላጦስና ሄሮድስ ጠበኞች ነበሩ በክርስቶስ ታረቁ ይላል። ሊያዋርዱት ታረቁ። ሄሮድስ ጋር ሄዳል። ሄሮድስ ዘበተበት አፈዘበት ቀለደበት። ከዛ መልሶ ለጲላጦስ ላከው። ማታን ያዙት አልተኛም። አያፋ ቤት ሲቀጠቀጥ ነው ያደረው ሲተፉበት ነው ያደረው ሲያዋርዱት ነው ያደሩት። በሚቀጥለው ቀን ጲላጦስ ጋር ላኩት። ጲላጦስ ሄሮድስ ጋር ላከው። ሄሮድስ መልሶ ጲላጦስ ጋር ላከው። የሚገርም ደግሞ በዛን ዘመን ሮም እስከ ኤዥያ በመትገዛበት ሮም ለእለ ሃያል በነበረችበት ዘመን አንድ ሰው ተሰቃይቶ እንዲሞት የሚደረግበት አሰራር ነበራቸው። ኢየሱስ በመስቀል ሞት ነው የሞተው። በዛን ዘመን ሮማውያን ዜጋቸውን በመስቀል አይገሉ። በዛን ዘመን የመስቀል ሞት የሚሞተው ባሪያ ነው። ስሌቮች ብቻ ናቸው በመስቀል ሞት የሚሞቱት። አንደኛ። ሁለተኛ የሮማ መንግስት አንድን ሰው በመስቀል ሞት ለመግደል ሰውየው ባሪያ መሆን አለበት አንደኛ፣ ሁለተኛ በመንግስቱ ላይ ያመጸ መሆን አለበት፣ ሶስተኛ ሎ ሌቭል ሲቲዝን መሆን አለበት። ኢየሱስ ክርስቶስ ላንተ ካለው ፍቅር የተነሳ የሞተው የባሪያ ሞት፣ የአመጸኛ ሞት፣ የሎ ሌቭል ሲቲዝን ሞት በእግዚአብሔር መንግስት ሪኮግናይዝድ የተደረገ ሰማያዊ ሲቲዝን እንዲኖር ስልጣን እንዲኖር ባንተና በእግዚአብሔር መካከለ የነበረው ጠብ እንዲወገድ ኢየሱስ የሞተበትን ሞት የባሪያ ሞት፣ የአመጸኛ ሞት፣ የዝቅተኛ የሎ ሌቭል ሲቲዝን ሞት ነው የሞተው። እሱ ብቻ አይደለም በዛን ዘመን እንደዚህ አይነት አመጸኛ በመስቀል ከመግደላቸው በፊት የመስቀል ሞት ስቃዩ ከባድ ስለሆነ የመስቀል ሞት ቶሎ ስለማይገላችሁ ሁለት ነገር ይደረጋል። አንደኛ ሞቱ እንዲፋጠን ጉልበቱ ይሰበራል። ሁለተኛ ከሁለትና ከሶስት ቆዳ የተሰራ ጅራፍ በላዩ ላይ ባጥንትና በጠርሙስ የተገመደ ጫፉ ላይ ያለው ጉጠት ደግሞ 13 ሴንቲሜትር ርዝመት ያለው እንዲሆን ይደረጋል። አንድ ጊዜ ሲገርፉት የጅራፉ የጫፉ ጉጠት 13 ሴንቲሜትር ነው ወደ ውስጥ የሚገባው። ሁለተኛ ለመግረፍ ሲጎትተው ስጋውን ነው ቦጭቆም ያነሳው። ሮማውያን ያመጸባቸውን ሮማውያን ባሪያ ነው ብሎ የቆጠሩትን ሎ ሌቭል ሲቲዝን ነው ብሎ የቆጠሩትን ሰው ከመግደላቸው በፊት አይኑ እያየ ስጋው ከላዩ ላይ እንዲረግፍ ነው የሚያደርጉት። አይኑ ነፍሱ ከሱ ሳትወሰድ የውስጥ የሰውነት ክፍሎቹ ሁሉ እንዲሞቱ
እንዲቆራረጡ እንዲበጣጥሱ ነው የሚያደርጉት። ዳናችሁበት ፍቅር ሁለቴ ወይ ሶስቴ በልዩ ሁኔታ ድምጽ ተሰማ ይሆናል። የቀረው ግን የሚኖረው በዚህ ፍቅር ነው። የቀረው በተከፈለልህ ዋጋ ነው የምትኖር። የሆነልህን በመስቀል ላይ የተሰራልህን ነገር አምነ ተቀበለ በሱ እየተገረምክ ነው የምትኖረው። የቀረውን ህይወትን የምትኖረው በዚህ ነው። እያመሰገንክ የምትኖረው በዚህ ነው። ስም ያልነበረህን ስም ሊሰጥህ ማዕረግህን ለውጦ ከሰው መካከል ማዕረግ ሊሰጥህ ሲፈልግ ከሱ ሰውነት የወጣው ደም ነው ታሪክህን የቀየረው። ደግሞ የሚገርማችሁ ነገር ልንገራችሁ። መጽሐፍ ሲናገር እንደዚህ ይላል፣ ከመቀጥቀጡ የተነሳ ሚስቼታ የሚለው የግሪክ ቃል እንደዚህ ማለት ነው፣ ዲስፊገር ዳሜጅ ማድረግ ማለት ነው። ኢየሱስ በጣም ከመቀጥቀጡ የተነሳ እጁን እንደዚህ አስረውት ፊቱን ከመደብደቡ የተነሳ ፊቱ ዲስፊገር ዳሜጅ ሆኖ ነበር። ምን ማለት ነው? የሚያቀው እንዳያቀው አድርገው ነበር የደበደቡት። ከተወሰነ ዓመት በፊት ገሊላ ላይ የሚያቀው ኢየሱስን የሚያቀው ሰው የዛን ቀን ቢያየው አያቀውም። ከደረሰበት ድብደባ የተነሳ ሌላ ሰው እስኪመስል ነው የተቀጠቀጠው። መጽሐፍ በኢሳይያስ መጽሐፍ ምዕራፍ 53 ላይ ሲናገር እንደዚህ ይላል፣ የሰማነውን ማን አምኗል? የእግዚአብሔር ክንድ ለማን ተገልጧል? ብሎ ይናገርና እንደዚህ ይላል፣ ባየነው ጊዜ ሰው ሁሉ ፊቱን የሚመልስበት አይነት ሰው ነበር ይላል። በጣም የቆሰለ የበሰበሰ ቁስል ካየ መንገድ ላይ ወይም ሆስፒታል ሄደ አላይም ብለህ ፊትን እንደምትመልስ ኢየሱስ አፍሌክሽን በታሪኩ በሽታ አቆም። ከመመታቱ የተነሳ ግን የበሽተኛ አይነት ቁስል ከህይወት እያለ በየትኛውም ዘመን ከኢየሱስ በፊትም ይሁን ከኢየሱስ በኋላ ሮማውያን በመስቀል የገደሉት አመፀኛ መስቀሉን ተሸክሞ ወጥቶ አቆም except Jesus። የሚገርም ነገር አንዴ ገርፈውት ጅራፉን ሲያነሱት የውስጥ ሴሉ ነው የሚታየው፣ ቦጭቆ ነው የሚያነሳው። በዛ ቁስሉ ላይ ነው መስቀል ያሸከሙት። የቀረው የሚኖረው በፍቅሩ ነው ያልኩ ለዚህ ነው። ያሰብከው ባይሳካም፣ ኪስህ ባይሞላም፣ ሁኔታዎች ባይቀየሩም የቀረውን ህይወትን የምትኖረው የቀረውን ዘመንህን የምትኖረው ስለተቀበልካቸው ጉዳዮች ሳይሆን በቀራንዮ መስቀል ላይ ስለተገለጠው ስለ ልጁ ፍቅር ነው። የቀረው የሚኖረው በዚህ ፍቅር ነው። ክርስትና የሚኖረው በዚህ ፍቅር ነው። ባገኛችሁትና ባጣችሁት አይደለም፣ ኤክስፔክት በምታረጉት ነገር አይደለም። የተገለጠው እሱ ሌላ መገለጥ የለውም። የተሰራው እሱ የሚበልጥ ሌላ ስራ የለውም። የተደረገው እሱ ሌላ ትልቅ አደራረግ የለውም። የሚገርም አፍቃሪ ነው። የፖስት ጋርድ አፍቃሪ እንዳይመስልህ፣ ከመልክ የሚነሳ አፍቃሪ እንዳይመስልህ። ከጸጉር፣ ከቁመት፣ ከአፍንጫ፣ ከጥርስ፣ ከሀብትና ከመልካም ዝና የሚነሳ አፍቃሪ እንዳይመስልህ። ምን አይነት ፍቅር ነው? የቀረው የሚኖረው በዚህ ፍቅር ነው። ምን አይነት ፍቅር ነው ወዳጆቼ? መጽሐፍ ሲናገር የሙሴ እናት መልካም እንደነበረ ባየች ጊዜ ሸሸገችው ነው የሚለው። አትሊስት 3 ወር እንኳን ዋጋ ልትከፍልለት መልካምነቱ መነሻ ሆኗታል። ለዘላለም ሊሸከም መልካምነት መነሻ አይደለም። መነሻ የሌለው ደግነት ነው የተገለጠው። መነሻ የሌለው በጎነት። ከየት እንደጠራኝ አውቃለሁ። ከምን አይነት ስፍራ እንዳመጣኝ አውቃለሁ። ትላንት ማን እንደነበርኩ አውቃለሁ። ያለፈ ታሪኬ ምን እንደሆነ አውቃለሁ። ከውዳቂ ስፍራ ነው ያወጣኝ። የማይበርድ የማይጠፋ የማይቀዘቅዝ ፍቅር፣ ሁልጊዜ ውስጥን የሚያፍለቀልቅ ይሄ ጌታዬ ብታገለግለው ያንስበታል እንጂ አይበዛበትም። ምናልባት ይወዳል ያድናል ኢየሱስ ይፈልጋል ስትባል በደሳሳ ጎጆ በሸራ ቤት ውስጥ ግራና ቀኝ ባለማረግ ሰዎች በሌሉበት የተቀበልከው ጌታ ወረት ማያቀው ካንተ መልካምነት መነሻ የሌለው የደግነቱ ብዛት ይገርማል። ጌታን ግባና መልክን በመስታወት ጓደኞች ተቀይረዋል እኮ አሁን ማዛ ተቀይሯል፣ ጠረን ተቀይሯል። የነበርክበት ጨለማ ድቅድቅ ጨለማ በብርሃን ተተክቷል። የቀረው የሚኖረው በፍርፋሪ አይደለም። የቀረው የሚኖረው በቪዛ አይደለም። የቀረው የሚኖረው በመኪና አይደለም። የቀረው የሚኖረው በፍቅሩ ነው። አለቀ።
ስማ የጎደለን ነገር ቆጥረ እንዳታጎረመርም ስማ የያዘኝ በተወጋጁ ነው የተሸከመኝ በተገረፈበት ጀርባው ነው ላይተው ነው የተወደድከው የብዙ ሰዎች ፍቅር በዘመናት መካከል ቀዝቅዟል መነሻቸው ስብከታችን ነበር ሊወዱን መነሻቸው መልካምነታችን ነበር ሊወዱን ቁመታችን ገንዘባችን የሆነ ነገር ነበር እሱ ግን መነሻ በሌለው ደግነት የተሸከመን እስከ ሽበት እስከ ሽምግልና የሚሸከም ጌታ ክርስትና አያረጅም አይፈዝም ትኩስ ነው ዛሬ ማዲስ ገና መዘመራችሁለት በእውነት ገና መዘመራችሁለት ገና መዘመራችሁለት የተያዛችሁበት ፍቅር ድንቅ ነው ስማ ኢየሱስ ሁለት ጊዜ በልዩ ሁኔታ ድምጽ የሰማው ከዛ በኋላ የቀረውን የስድብ የመገፋት የምድረበዳ የሐሩር የባህር ላይ የቀን የሌሊት ህይወቱን ሁሉ የኖረው እመወደው ልጄ እሱን ሁለቴ ነው የሰማው አለቀ አለቀ የተቀረው በተክላላ እንዳትጠራጠር ይወልህ በመጀመሪያው በዮርዳኖስ ወንዝ እመወደው ተራራ ላይ እመወደው ከነዚህ ውጪ ባሉት ክፍተቶች መካከል አንዳንዴ ሰዎች ፊታቸውን ዞሮብህ እማትወደድ መስሎ እግዚአብሔር የተወ መስሎ ስላንተ ያለው ነገር የቀነሰ መስሎ ሊሰማ ይችላል መጽሐፍ ሲናገር ዲስፊገር ዳሜጅ እንዳደረጉት እንደነገርኳችሁ ሰው ፊቱን አይተው የሚመልስበት አይነት ሰው ነው የሆነው ይሄ ጌታ እንዴ ፊቱ ከፀሐይ ይልቅ ያበራል እግሩ እንደ ጋለናስ ነው እንዴ ደረቱን በወርቅ መታጠቂያ የታጠቀ ነው ይሄ ጌታ እኮ ነው የሚያቀው እንዳያቀው ተደርጎ የተደበደበው አሁን እኮ ብዙ ሰዎች ያቀዋል አንተ እንዴ ዩ አር ፌመስ እኮ እንዴ ባለ ታሪክ እኮ ነው አንተ ባለ ዝና እንዴ ባለ ጓደኛ እኮ ነው አንተ ባለ ዘመድ በጣም ብዙ ሰው እኮ ይከባል አንተን ይሄ ሁሉ ዝና ይሄ ሁሉ ጓደኝነት ይሄ ሁሉ ተመራጭነት ከየት መጣ ክርስትናችሁ ሙሉ ቀን እስኪሆን ድረስ እንደሚጨምር ብርሃን እየጨመረ እንዲሄድ ከፈለጋችሁ መመስረት ያለበት የሰው ትምህርት ላይ አይደለም ብዙ ሰዎች የተነሱት ከሰው ትምህርት ስለሆነ የተነሱት ከፈውስ ስለሆነ የተነሱት ከሆነ ሃይማኖታዊ ስርዓት ስለሆነ መከራ ሲደርስባቸው የተወደዱበት መውደድ እንደ ጉም ይተንባቸዋል የተወለዳችሁት መድረክ ላይ አይደለም የተወለዳችሁት መስቀል ላይ ነው እጃችሁን አንስታችሁ ለፍቅሩ ምላሽ የሰጣችሁት እዚህ ጋር ቢሆንም እናንተ ግን እዚህ ጋር ለም የተወለዳችሁት እዚህ ጋር ለም የተወለዳችሁት አንተ መድረክ ላይ ሳትወለድ ከመድረክ ላይ ተነስተ ክርስትናን አሳ ምትቀይረው ምን ስለሆነ መድረክ ላይ ከመታየው ነገር አንጻር አይተ አገልግሎት ምታቆመው ምን ስለሆነ ያንተ ቢጊኒንግ መድረክ አይደለም መስቀሉ እንጂ የመስቀሉ ሁነት ደግሞ የማይለወጥ ለዘላለም ጸንቶ የሚኖር ሁነት ነው ዛሬ በውስጣችሁ ያለውን ዝማሬ እንድታነቃቁት ያፈቀረ ሰው እኮ ንክ ነው ታቃለ ያፈቀረ ሰው እኮ ፕሮቶኮል አይጠብቅም ያፈቀረ ሰው ይሉንታ የለውም እኮ ያፈቀረ ሰው ፍቅሩን ለመግለጽ እኮ ውሉ አያድርም ባገኘው አጋጣሚ ቢችል በቴክስት ካልቻለ በደብዳቤ ካልሆነም በአካል ሄዶ ፍቅሩን ይገልጣል ለወደዳችሁ ከበደላችሁ በደሙ ላጠባችሁ ለሱ ከዘላለም እስከ ዘላለም በላይ በሰማይ በታች በምድር ክብር ይሁንለት በእግዚአብሔር እንደተወደዳችሁ ማወቅ ዋስትናችሁ ነው እግዚአብሔር እንደሚወዳችሁ መረዳት ዋስትና ነው እሺ ምቀኛ በበዛበት ጠላት በበዛበት ሰፈር ውስጥ የኖርክ ያንተ ህይወት ጋራንቲ በእግዚአብሔር የመወደድ ነው ይሄ እንዴት ያለ ድንቅ ነው ፍጹም ፍቅር ፍራአትን አውጥቶ እንደሚጥል ቤተክርስቲያን መጣ እንዴት ኖርማል ትሆናለህ አንተ ሲዘመር እንዴት ኖርማል ትሆናለህ ክርስቲያን ኮክበት ጊዜ ጀምሮ ብዙ ስክራቾች ወጥተው ሊሆን ይችላል ብዙ ጣባሳ አጋጥሞ ሊሆን ይችላል ብዙ ሁኔታ ውስጥ ሆነ ሊሆን ይችላል ተመተ ቆስለ አዝነ ወድቀ ተነስተ እንደገና ወድቀተን አሁንም ተነስተ ብዙ ታሪኮች ያሳለፈ ሊሆን ይችላል የሆንኳቸውን ሁሉ የሆንኳቸው እሱ ከሆነው አንጻር ሲነጻጸር ይሚንት ነው ፈጽሞ አይተካከልም በጅራፉ አንዴ ስትመታ half dead ነው የምትሆነው half dead ነው የምትሆነው ቀጠለ ነገር ማሰብ ይከብዳል ቶና አንዴ በቦክስ ብትመታ ራስን ኮንትሮል ማድረግ ነው የሚያቅት ያ ጅራፍ ማለት ሰው በህይወት ያለ የውስጥ ኦርጋኑ እንዲታይ ነው የሚያረጉት ሞቶ ሳይሆን ሰውነቱ የሚፈርሰው
በቁሙ ነው ሰውነቱን የሚያፈርሱት። ይሄ እጅ ስለሆነ ያዘኝ አንድ ይሄ ጀርባ ስለሆነ ተሸከመኝ ይሄ ደም ስለሆነ ያጠበኝ የክርስቶስ መከራ ከሱም በኋላ የመጣው ክብር ሲል ከሱ በኋላ የመጣው ክብር እኮ ጽድቅ ነው። ጻድቃን ማለት እኮ የሚገርም እኮ ጻድቃን ማለት ቀልድ እንዳይመስል ከዚህ በፊት ኃጢያት አርገ አታቅም ተብሎ ሲቆጠርልህ ማለት እኮ እንዴ ከዚህ በፊት አንተ ኃጢያት የሚባል ነገር አታቅም ሲባልልህ እኮ ነው ጻድቃን የሚባለው። አዲስ ፍጥረት እኮ ነው የሆንከው። አዲስ የተወለደ ልጅ ያለፈ ታሪክ የለውም እኮ ቲ ያንን ቆሻሻ ታሪክ ተቀላላ መዝገብ ቤት አስቀምጦ መሰለን ልጅ ያረጋ ይሄ ነገር ሲገባ የማገልገል ኢንተረስት ይጨምራል። እንዳላገለገልክ ይገባል። ገና ምንም ለፍቅሩ ምላሽ ይሆን ዘንድ ምንም እንዳላደረክ ይገባል። ምንም ምንም እንዳልተፈጠረ ምንም እንዳልሆነ አይገርባችሁ? ጥላታችሁ በአንድም ነገር እንዳይከሳችሁ ያለምን ኃጢያት የሚያስወግድ እግዚአብሔር በግ ተብሎ እንደተጻፈ እኛን ስርዓት ያስጣለን ንክ ያደረገን የበራልን ፍቅር ነው። መዘመር ስንጀምር ቆመን ማንዘምርበት ምክንያት ለዛ ነው። ጭፈራ አምሮን እንዳይመስል ዓለማዊነት አምሮን እንዳይመስል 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 ስንቆም ለመዘመር ስንቆም ኖርማል ሆነን ማንቆመው መዘመር ስንጀምር እኛ ከታሪክ ሳይሆን ምን እናሳው ከመስቀሉ ሁነት ነው ምን እናሳው። ለዛ ነው ንክ ምን ሆነው ለዛ ነው ክብራችንን የምንጥለው። ከየት እንዳመጣን እናቃለን። የከፈለልን ዋጋ እናቃለን። ሰው እንዳደረገን እናቃለን። ቀንበራችን እንደሰበረ እናቃለን። የክርስቶስ ንጹህ የፍቅሩ ማሳያ ምን እንደሆነ ታውቃለህ? ኢየሱስ ራሱ የሰጠው ምሳሌ ነው። የጠፋው ልጅ ድርሻውን ይዞ የሄደው ልጅ እዛ ከሴተኛ አዳሪ ጋር ብሬክ ሲደንስ ከርሞ እንደዚህ ሲደንስ ከርሞ ገንዘቡን በትኖ አይገርምም? ውጪ ለሚከሳው ልጅ እቤት ውስጥ አባቱ የሚያወፍረው በጋሉ የሰባውን ያረደለት ከሩቅ አየው ይላል። ቀለበቱን አውልቆ በጣቱ ላይ ያረገለት ታላቅ ድግስ ደገሰለት። ምን አይነት ፍቅር ነው? ቸርች መጣ ኖርማል አትሁን። የተቀረው የሚኖረው በፍቅሩ ነው። ሁሌ አውራኝ አትበል። የሰራዊት ጌታ እግዚአብሔር እንደዚህ ይላል፣ አይዞ አብሬ ያለሁኝ አይዞ ትወጣዋለህ ይላል እየተባል ሁሌ በቃ ሁሌ አዳማጫቱን የሚመጣብ ግፍ ካለ እሱም በፍቅር ነው የምትኖረው እንጂ ጌታዊ እኔ ጌታ ወለ አይሰራም እንደዛ። የተቀረው የምታገለግለው በፍቅር ነው። የምትባለውን ራሱ ረስተ የምታገለግለው በፍቅር ነው። ቸርች የምትመጣው በፍቅር ነው። የምታገለግለው በፍቅር ለወደዳችሁ ጌታ እርቃኑን ለሆነላችሁ ጌታ ለሱ ከዘላለም እስከ ዘላለም ክብር ይሁንለት፣ ክብር ይሁንለት።